ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እንደራሴ የተሰኘው ፕሮግራማችን አሁን ተጀምሯል። እንደራሴ ፕሮግራማችን በዚህ ፕሮግራም በተለይም ደግሞ ሰሞኑን የሰብአዊ መብት ኮሚሽን ለሕዝብ ተወካዮች ምክር ቤት የስድስት ወራት አፈጻጸምን አቅርቦ ነበረ። እሱን የተመለከተ ውይይት ነው የምናደርገው። እንዲሁም ደግሞ እሱን መነሻ ያደረግን እንጂ ጠቅለል ያሉ ጉዳዮችንም እንደዚሁ እያነሳን ቆይታ የምናደርግ ይሆናል። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለዚህ ውይይታችን ይረዳን ዘንድ እንግዶችን ጋብዘናል። እንግዶቻችንን አስተዋውቃችኋለሁ። በመጀመሪያ ላይ ያሉት ዶክተር እሸት ገብሬ ይባላሉ። የሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር ናቸው። እንዲሁም ሁለተኛ ላይ መሀል ላይ ያሉት ደግሞ አቶ ቢኒያም አባተ ይባላሉ። የኢትዮጵያ ሰብአዊ መብቶች ጉባኤ ዳይሬክተር ናቸው። እንዲሁም በመጨረሻ ላይ አቶ መስዑድ ገበየው የሰብአዊ መብቶች ድርጅቶች ህብረት ዳይሬክተር ናቸው። እንኳን በሰላም መጣችሁ እንግዶቻችን። እንኳን ደህና መጣችሁ። እንግዲህ ቀደም ሲል እንዳልኩት ዛሬ በተለይም በቅርቡ ሰሞኑን ይፋ የሆነው ወይም ደግሞ ለሕዝብ ተወካዮች ምክር ቤት የቀረበውን ሀሳብ ነበረ ልንወያይ የተገናኘ ነው እና እንደው እስኪ እዛው ሪፖርቱ ላይ ካየሁት ነገር መነሻ በማድረግ ይሄ አሁን የሰብአዊ መብቶች ጥሰቶች አሁን ላለው አጠቃላይ ሀገራዊ ለውጥ እንደ አንድ መነሻ እንደሆነ ተጠቅሷል በዛ በሪፖርቱ ላይ እና ከዛ አንጻር አሁን እናንተ ስድስት ወር ያቀረባችሁት ሪፖርት ላይም የሰብአዊ መብቶች አጠቃላይ እንደ ሀገር አሁን ያለንበት እንዴት ነው የታየው? ዋና ዋና የሪፖርቱ ሀሳቦችስ ምንድን ነበሩ? ዶክተር እሸት ከሱት። አመሰግናለሁ። እንደተባለው ሪፖርቱ ሁለት ጉዳዮችን የያዘ ነበር። አንደኛው ጉዳይ ተቋሙ አሁን 2012 ጀምሮ ከመጀመሪያው ዓመት ጀምሮ የገባበት ሪፎርም የሚመለከቱ ናቸው። ተቋሙ ራሱን በመቀየር በማሻሻል ሊሰራ የሚችላቸውን አካላት የመለየት አደረጃጀቱን የማጠናከር እንደገና መስተካከል ያለባቸውም ካሉ የማስተካከል ህጉን የማስተካከል የኮሚሽነሮች አሸዋሸዋም ሌሎችንም በርካታ ጉዳዮች አሉ። ህግ ውስጥ የሚነሱ እና በተግባርም የሚነሱ እነሱን ነገሮች በማስተካከል ገለልተኛ ተቋም፣ ውጤታማ ተቋም የሚሆንበትን ስርዓት የመዘርጋት ነው። አንደኛው ተነስቶ የነበረው በስፋት ተነስቶ የነበረው እሱ ነው። በሁለተኛ ደረጃ ተነስቶ የነበረው ይሄም ሪፎርም እየተካሄደ እያለ በአመቱ ሲከናወኑ የነበሩ መደበኛ ስራዎች ነበሩ። ለምሳሌ የምርመራ ስራዎች ነበሩ፣ የክትትል ስራዎች ነበሩ፣ የሴቶችና ህጻናት ሌሎች ስራዎች ነበሩ፣ የግንዛቤ ማስጨበጥ ስራዎች ነበሩ። እነዚህ ስራዎች ነበሩ የተነሱት ሪፖርቱ ላይ ማለት ነው። አንተ እንዳነሳው የሰብአዊ መብት ጉዳዮችን በተመለከተ አሁን ላይ የሚታዩት ነገሮች እንግዲህ ሰብአዊ መብት የማክበር የማስከበርና የማሟላት ኃላፊነት የመንግስት ነው። ብዙ ጊዜ የሚከሰሰውም ሰብአዊ መብት ባለማሟላት መንግስት ነው። ይሁን እንጂ አሁን ያለው ሁኔታ ትንሽ ከዛ የራቀ ነው። ምንም እንኳ መንግስት በማረሚያ ቤቶች፣ በፖሊስ ጣቢያዎች፣ በሌሎችም ቦታዎች ማስተካከል ያለባቸው አፕቱ ስታንዳርድ መምጣት ያለባቸው ጉዳዮች የሚነሱ ጉድለቶችም ጭምር አሉና እነሱን እየተመካከርን ያለ ቢሆንም አሁን ላይ ያሉ ጥሰቶች በመሰረታዊነት በቡድኖች በግለሰቦች የሚፈጸሙ ናቸው በአብዛኛው። ዞሮ ዞሮ እነዚህን በማስተማር መፍታት፣ ህጋዊ እርምጃን በመውሰድ የመፍታት ስራዎች መሰራት ይኖርባቸዋል። እነዚህ ናቸው ከወትሮ ለየት የሚያደርገው። ምርመራዊ ተከናውኗል፣ ክትትል ተከናውኗል። ቀደም እንዳነሳው በእነዚህ ላይ የሚታዩ እንከኖች አሉ። እነዚህ እንከኖች አሉ ብለን ስናነሳ አስፈጻሚው ለማረም ያለው ፈቃደኝነት እየተሻለ መጥቷል። ችግሮቹም በዛው ልክ በመሰረታዊነት እየተስተካከሉ መጥተዋል። ከመንግስታዊ መዋቅርነት ወደ ግለሰብ አጥፊነት፣ ለምሳሌ ማረሚያ ቤት ተወስዶ የማረሚያ ፖሊሲ የሆነ ሰው የሚያንገላታ ጠፍቷል ማለት አይደለም። አሁንም ፖሊስ ጣቢያ ላይ ሰው የሚመታ ፖሊስ የለም ማለት አይደለም። ግለሰብ ፖሊስ እሱን በየቦታው እንዲህ ተፈጥሯል ስንል መንግስታዊ አካላቱ የመቀበል እና ለማስተካከል ፈቃደኛ የመሆን እና እንደ ሲስተም ደግሞ እየተሻሻለ የመምጣት ብዙ ነገር
የተሻሻለ የመምጣት ነገር ነው የምታየው ማለት ነው። እና ይህን ነው እዛ ሪፖርቱም ላይ ለማካተት የተሞከረው ይሄ ነው። ሌሎች ዝርዝር ነገሮችም አሉ። ያ እስኪ ወደ አቶ ቢኒያም ልምጣና ቀደም ሲል እንግዲህ ሪፖርቱን መነሻ እናደርጋለን ብለናል እንጂ እንዳጠቃላይ እንደ ሀገር አሁን ላይ እንደ ሰብአዊ መብት ጉባኤ የሰብአዊ መብት ጥሰቶች በምን በእናንተ ደረጃ እንዴት ነው የምታዩት አሁን ያለበት ሁኔታ? በተለይ ቀደም ሲል ስንል ከሁለት ዓመታት በፊት በአብዛኛው የሰብአዊ መብት ጥሰቶች ይፈጸሙ የነበሩት በመንግስት የአስተዳደር እርከን ውስጥ ያሉ በተለይም በጸጥታ ኃይሉ እንዲሁም በደህንነት ኃይሉ በስፋት ሲፈጸሙ የነበሩት። በእርግጥ አሁንም እነዚህ የሰብአዊ መብት ጥሰቶች ቀጥለዋል፣ አሁን ተባብሰውም ቀጥለዋል ማለት እንችላለን። ለውጥ ሊባል የሚችለው ግን በአብዛኛው የጸጥታ ኃይሉ ወይም በፊት ጥሰት ይፈጽማል ስንለው የነበረው የመንግስት አካል አሁን በዋነኛነት የጥሰቱ ፈጻሚ ሆኖ አይታይም። በዛ በኩል በመንግስት የጸጥታ መዋቅር በኩል ያለው የሰብአዊ መብቶችን ጥሰት የመፈጸሙ ባህል እየቀነሰ መጥቷል። ይሄ በጎ ነገር ነው። ሆኖም ግን ባለፉት ሁለት ዓመታት በተደጋጋሚ በተለያዩ ሀገራችንና አካባቢዎች የሚታዩት የሰብአዊ መብት ጥሰቶች በአብዛኛው ፈጻሚያቸው ከመንግስት ስትራክቸር ውጭ ያሉ በተለያዩ አካባቢ በተለይም ብሔርን መሰረት አድርገው የተዋቀሩ ወይም ደግሞ ፎርማል የሆነ ወይም መደበኛ የሆነ አደረጃጀት የሌላቸው ግሩፖች፣ ቡድኖች እነሱ ናቸው በዋነኛነት የዚህ ጥሰት ፈጻሚ የሆኑ የሚታዩት። ይህ ማለት ሙሉ ለሙሉ መንግስት ከጥሰቱ ወይም ደግሞ ከሰብአዊ መብት ጥሰቱ ነፃ ነው ማለት አንችልም። ምክንያቱም የመንግስት ዋነኛ ሶስት መሰረታዊ ሰብአዊ መብትን በተመለከተ ሶስት መሰረታዊ ኃላፊነቶች፣ አንድ ሰብአዊ መብቶች እንዳይጣሱ በራሱ እንዳይጣሱ የማክበር፣ ሁለት በሌሎች አካላት መጣስ እንደሌለባቸው የመጠበቅና የማስከበር፣ ከዛ ባለፈ ደግሞ የተለያዩ የሰብአዊ መብቶች የተሻለ ደረጃ እንዲደርሱ የማሟላት ፕሮሞት የማድረግ የማስተዋወቅ ሚናዎች ነው የሚኖሩት። በዚህ የፖሊስ በዋነኛነት ሁለት ሚናዎች ነው ያሉት፣ የማክበርና ራሱ የማክበር እንዲሁም ደግሞ ሌሎች ማክበራቸውን የማረጋገጥና ለዜጎች ጥበቃ የማድረግ። እንግዲህ የመጀመሪያው ላይ መሻሻል አለ ስንል በራሱ የማክበሩ ባህል በፖሊሱ በኩል ወይም ጥሰት ፈጻሚነቱ እየቀነሰ ነው ስንል፣ በሁለተኛው በኩል ግን ሙሉ ለሙሉ በሚቻል ደረጃ ፌል እያደረገ ነው የሚታየው። እንዳልኩት ባለፉት ሁለት ዓመታት በበርካታ የሀገራችን አካባቢዎች መደበኛ ባልሆኑ ቡድኖች የተለያዩ አይነት የሰብአዊ መብት ጥሰቶች ሲፈጸሙ ቆይተዋል። አደባባይ ላይ የሰው ልጅ ተዘቅዝቆ ተገድሏል። በተለያዩ አካባቢዎች እንደዚሁ በድንጋይ እየተወገሩ ዜጎች ተገድለዋል፣ በቁማቸው የተቃጠለዋል። እነዚህ ሁሉ ሰፋፊ የሰብአዊ መብት ጥሰቶች የተፈጸሙ በዚሁ ሀገራችን ላይ። በዚህ ወቅት የመንግስት ሚና ይሄ ጥሰት እንዳይፈጸም አንደኛው መከላከል ነው። በመከላከል በኩል ላይ ሚናውን በአግባቡ አልተወጣም። በሁለተኝነት ደግሞ ይህንን ጥሰት የፈጸሙ አካላትን ለይቶ አጣርቶ ለህግ ማቅረብ ነው። እዚህ ላይም ደግሞ ከፍተኛ የሆነ ክፍተትና ድክመት ይታያል፣ ወይም ምናልባት የሚያቅም ማነስ ይታያል። ስለዚህ በዚህ በአጠቃላይ ስናየው መንግስት በእርግጥ በጸጥታ ያሉ በራሱ የሚፈጽማቸውን በቀጥተኛነት የሚፈጽማቸው የሰብአዊ መብት ጥሰቶች በዛ ላይ ቀንሰዋል። ሆኖም ግን ለዜጎችን መብት የዜጎችን ደህንነት በማረጋገጥ በኩል እጅግ ከፍተኛ የሆነ ክፍተት አለ። ወደ አቶ መስሉ ልምጣና ሪፖርቱ የስድስት ወር ሪፖርቱ አይተውት ከሆነ በርካታ ጉዳዮችን ነው የሚያነሳው። አንዳንዶች የሚተቹት አለ የተደበሰበሰ ነው። ለምሳሌ ይሄ አካል ለዚህ ሰብአዊ መብት ጥሰት ባለቤት ነው ብሎ በዝርዝር ያስቀመጥ አይደለም ብለው ይተቹታል። ሪፖርቱ እንዴት አገኙት? አመሰግናለሁ። እንግዲህ መጀመሪያ ላይ አንተ እንዳልከው ለዚህ ለውጥም መነሻው የሰብአዊ መብት ጥሰት ነው። ለለውጡም ተግዳሮት የሆነው የሰብአዊ መብት ጥሰቱ መቀጠሉ ነው። ስለዚህ አሁንና በፊት የነበረውን ማስተያየት ለአንጻራዊ ለሆነ ለግንዛቤ ይረዳል ብዬ አስባለሁ። ከዚህ በፊት እዚህ እኔ ጋር ያሉት ተሳታፊዎች እንደጠቀሱት መብቶችን በመጣስ በብዛት እንደው ስራዬ ብሎ ተቋማቱን ለመብት ማስከበሪያ የተቋቋሙትን ተቋማት የመብት መጣሻ መሳሪያ በማድረግ ተቋማዊ አድርጎት ነበረ። መንግስት እንኳን አይደለም የመብት ማስከበርን ስራ ሊሰሩ ቀርቶ ተቋማዊ የመብት ጥሰት ይደረግ ነበረ።
ምናልባት ከሁለት ዓመት በኋላ ለውጥ ከመጣ ከ2010 በኋላ ብዙ መሻሻሎች አሉ። ያው ብዙ ሰው የሚረዳቸው ናቸው እነዛን መሻሻሎች። ከዛ በኋላ ግን መንግስት አሁንም ቢሆን ለውጦች አሉ። ለምሳሌ ህጎቹን በማሻሻል አንዳንድ ተቋማትን እንደገና ሪስትራክቸር በማድረግ በዛ በኩል ፖለቲካዊ ፈቃደኝነቱ ራሱ መኖሩ የተለያዩ ሀሳቦች የሚንሸራሸሩበትን ሀሳብን በመግለጽ በመሳሰሉት ነገሮች ብዙ መሻሻሎች አሉ። ግን የስድስት ወሩንም ሪፖርት መሆን አጠቃላይ በሀገራችን ውስጥ ያለውን ሁኔታ ስናየው ከዚህ ቀደም ኮሚሽኑ የሚሰራው ወይም ለተወካዮች ምክር ቤት የሚያቀርባቸው ሪፖርቶች ምን አይነት ነበሩ ብሎ ባለፈ ታሪኩን ማየት ተገቢ ነው። ምናልባት ኮሚሽኑ ላይ ብዙ መሻሻሎች አሉ። አዲስ ኮሚሽነር ከማምጣት እዛም ውስጥ ያሉትን በደንብ ለሰብአዊ መብት ጉዳይ በጣም ትኩረት ሰጠው እንዲሰሩ ከማድረግ፣ ቅርንጫፍ መስሪያ ቤቶችም እንደዚሁ ተጠናክረው እንዲሄዱ ከማድረግ አንጻር መንግስትም ቢሆን አቅም በፈቀደ ለማሻሻል ፍላጎቱ አለ። ግን እኛ ከዚህ ኮሚሽን የምንፈልገው ገለልተኛ የሆነ የሰብአዊ መብት ተቋም እንደመሆኑ መጠን በሀገሪቱ ውስጥ ያሉ የሰብአዊ መብት ጥሰቶች ባጋጠሙ ጊዜ ተከታትሎ ማን ምን አደረገ፣ ምን ስላደረገ ምን መሆን አለበት የሚል ጠንካራ ምክር ሀሳቦችን ማቅረብ መቻል አለበት። የቀረቡት እንትኖች አብዛኛው ጠቅላላ ናቸው። አሁን ያለውንም የመብት ጥሰት መቀጠሉን ይቀበላል። መንግስት በዛም አግባብ እርምጃ መውሰድ እንዳለበት እንደዚሁ ይቀበላል። ግን ዝርዝር የሆኑ እዚያ አካባቢ ላይ ይሄ ተፈጽሟል፣ ለዚህ ደግሞ ይሄ የሚባል ቡድን በእኛ ምርመራ ጥፋተኛ ሆኖ ተገኝቷል። ለምሳሌ አሁን እንደተባለው ብዙ ጊዜ አሁን በኢትዮጵያ ውስጥ በብዛት መብት ጥሰት ላይ የተሰማራው ከመንግስት መዋቅር ውጭ ያለ አካል ነው። ይህን መዋቅር ያልሆነ ከመንግስት መዋቅር ውጭ ሆነን ይህንን ከመንግስት ውጭ ያለን ቡድኖች ወይም ስብስብ ግለሰቦች ልንላቸው እንችላለን፣ እነሱንም ተከታትሎ ተጠያቂ ማድረግ፣ ከእንደዚህ አይነት ተግባር እንዲቆጠቡ ማስተማር፣ ይሄ የመንግስት ስራ ነው። ስለዚህ ይሄ ኮሚሽን ባይ ኦሚሽን ወይም ይሄ አንድን እርምጃ መውሰድ ያለበት ባለመውሰድ የሚፈጸም የመብት ጥሰት ነው። በዝም በማለት መብቶቹ ሲጣሱ ተባባሪ ሆኗል የሚል ግምት የሚያስወስድ ነው በመንግስት ላይ። ስለዚህ የኮሚሽኑን ሪፖርት እውነት ለመናገር ብዙ መጥራት ያለባቸው ነገሮች አሉ። በዛ ሁኔታ ቀርበው ሌላውም በመብት ላይ የሚሰራውም እዚህ ሀገርም ውስጥ ያለ ሰው የሚታዘበውን በደንብ የሚያሳይ ነው ብዬ አላስብም። ያም ሆኖ ግን ከዚህ ቀደም ከነበረው አንጻር ስናየው የተሻለ ነው። አሁን በሀገራችን ውስጥ ያለው የሰብአዊ መብት አያያዝ ሁኔታ ግን አሁንም ለውጡን ለማምጣት ምክንያት እንደሆነው ይህንንም ለውጥ በትክክል ወደ መሰረታዊ የሆነ ማሻሻል ካላደረገ በስተቀረ በዚህ ሁኔታ የሚቀጥል ከሆነ በጣም ከባድ ሁኔታ እንደሚፈጠር ገምታለሁ። ዶክተር እሸት፣ ሪፖርቱ ላይ ምናልባት ቀደም ሲል የተባለ ነገር ስላለ ገለልተኛ ሆኖ ተቋሙ የተፈጸሙ የመብት ጥሰቶችን ከማሳወቅ አንጻር እንደው ምን ደረጃ ላይ ነው ያለው? ክፍተቶች የሉም? እንግዲህ እኛ ሪፖርት እንድናቀርብ ተጠይቀን የነበረው አመታዊ የአፈጻጸም ሪፖርት ነው። ኮሚሽኑ አመታዊ ሪፖርት አፈጻጸም ሪፖርት ሲያቀርብ ምን እየሰራ እንደሆነ፣ በምን በጀት እየሰራ እንደሆነ፣ በምን የሰው ኃይል እየሰራ እንደሆነ፣ ምን ያህሉን ሰርቶ እንደሆነ በስድስት ወር ውስጥ የመግለጽ ነው። ሰብአዊ መብትን በተመለከተ አንድ ትኩረት ኤሪያን ለይቶ በተመለከተ ቴማቲክ ሪፖርት የሚባለው እሱ ቀደም ሲልም አንድን ጉዳይ ለይቶ የማቅረብ ማለት ነው። ይሄ ለምክር ቤቱ የሚቀርብበት ሁኔታ ለምሳሌ ማረሚያ ቤትን ብቻ መሰረት አድርጎ ማረሚያ ቤት አሁን ምን ላይ ነው ያለው፣ ፖሊስ ጣቢያን ብቻ መሰረት ወይም ደግሞ ሁለቱ ነው አንድ ላይ አድርጎ ስለ በጀት፣ ስለ ሰው ኃይል፣ ስለ ሌሎች ጉዳዮች ሳትናገር እነዚህም ብቻ የሰብአዊ መብት አያያዝን መሰረት ብቻ አድርገ የምታቀርበው ነው። እና የቀረበው ሪፖርት ሁለት ነገር የያዘ ነው ብያለሁ ቅድም፣ አንድ ሪፎርም፣ ሁለተኛ አመታዊ የስራ እንቅስቃሴ። አመታዊ የስራ እንቅስቃሴ ውስጥ ማረሚያ ቤት ክትትል ተደርጓል። ምን ያህል ክትትል እንደተደረገም ተገልጿል። እዛም በኋላም አሁንም የተጨመሩ አሉ። በቁጥር ከመግለጽ ውጪ ውስጥ ያሉ ይዘቶችን አልገለጸም፣ እውነት ነው። አጠቃላይ ሁኔታዎችን ገልጿል፣ ግን ስጋቶችን ገልጿል። ሪፖርቱ በምን ሁኔታ እንዳለ በሀገር ላይ ያለ የሰብአዊ መብት አያያዝ፣ ፖለቲካዊ ትኩሳቱ ለሰብአዊ መብት አያያዝ ፈተና ሆኖ እንዳለ በደንብ በዝርዝር አስቀምጧል። በነገራችን ላይ እና ትኩረት ሊደረግባቸው የሚገቡ በሚል ለይቶ አስቀምጧል። ይሄ አጠቃላይ ሁኔታውን የማስረዳት ነው።
እንግዲህ የማረሚያ ቤት ጉዳይን ብቻ ለይቶ መናገር ካስፈለገ ምን ያህል መሻሻል አለ ብሎ መናገር ካስፈለገ መናገር ይቻላል። በዛ ልክ ቴማቲክ ኤሪያ ሪፖርት አቅርቦ እንዲሁ የፖሊስ ጣቢያ የተመረመሩ ቦታዎችን ማለት ነው እና የሪፖርቱን ባህሪ ነው በአጠቃላይ ማየት የሚገባው እንጂ በስድስት ወሩ የተሰሩት በዝርዝር እዛ ሪፖርት ውስጥ እያንዳንዱ ጉዳይ አለ ማለት አይቻልም። ነገር ግን አጠቃላይ ሪፖርት ደግሞ ቀርቧል። ለምሳሌ በጀቱን የያዘ የሰው ኃይሉን የያዘ ምን ተግባራት እንደተፈጸሙ የት እንደተፈጸሙ የቱ ብራንች ምን እንደፈጸመ ዋናው መስሪያ ቤት ምን እንደፈጸመ የያዘ ዝርዝር ሪፖርት ወደ 40 ምናምን የሚጠጋ ገጽ ያለው ሪፖርት ቀርቧል። ከሱ ላይ እንዲሁ አጠቃላይ ነገሮች ማንሳት ይቻላል። የማረሚያ ቤት ሪፖርቶች ደግሞ እየተዘጋጁ መሆኑ የፖሊስ ጣቢያ ሪፖርቶች የዝርዝር ሪፖርቶች ማለት ነው። የሰብአዊ መብት አያያዝ እንግዲህ ስታንዳርዶች አሉት ስትመረምር ስትከታተል እና እሱን ስታንዳርዶች የተከተሉ ሪፖርቶች እየተዘጋጁ ነው በሚል ሁለቱም ሪፖርቶች ይገልጻሉ። በነገራችን ላይ በቀጥታ የቀረበው 11 ገጽም በዝርዝር የቀረበውም ሪፖርት እየተዘጋጁ መሆኑን ይገልጻሉ። የሪፖርቱ ባህሪም አጠቃላይ የቀረበበትን መንገድ ግልጽነት የሚጎለው ሳይሆን በዝርዝር ማየት የሚገባን ነው ብዬ ስለማስብ ነው። እንግዲህ እዚሁ ሪፖርቱ ላይ እመጣለሁ። ወደ አቶ ቢኒያም፣ የሰብአዊ መብቶች ጥሰት ዘርፈ ብዙና በጣም ስር የሰደዱ ናቸው በሚል የተገለጸው ዜጎች በአስነዋሪ ሁኔታ መገደል፣ መደፈር፣ የአካል ጉዳት መፈናቀል፣ ንብረት መውደም በጣም በርካታ ነገሮች እንዳሉ ነው ቀደም ሲል በዚህም በሪፖርቱ ጠቀሰው። ከዛ አንጻር ቀደም ሲል እንዳልነው ሰብአዊ መብትን ማክበር ማስከበር ኃላፊነት ያለበት አካል ወይም መንግስት በምን ያህል ደረጃ አጥጋቢ በሚባል ደረጃ ስራዎችን እየሰራ ነው ማለት ይቻላል? ሌሎችም ያልተነሱ ሀሳቦች ምናልባት የመንግስት ሰብአዊ መብትን በማስከበር በኩል ምን ያህል ርቀት ሂዷል ወይም ምን ያህል አጥጋቢ ስራ ሰርቷል ብለን ለማለት ሚዛን የሚሆነን ዛሬ ላይ ያለንበት ሁኔታ ነው። ዛሬ ላይ ያለንበት ሁኔታ በብዙ አካባቢዎች ዜጎች እንደ ልባቸው መንቀሳቀስ የማይችሉበት ሀሳባቸውም ወይም የተለየ ሀሳባቸውን በአግባቡ ማስተላለፍ የማይችሉበት እና ሌሎች አካላትም ሀሳቦቻቸውን ሊቀበሉላቸው ወይም ሊያከብሩላቸው በማይችሉበት ሁኔታ ላይ ነው ያለ ነው። ከዛም በተጨማሪ በተለይ ብሔር ተኮር በሆኑ ግጭቶች አገራችን ከአንድ አመት በፊት ወደ 3 ሚሊዮን የሀገር ውስጥ ስደተኞችን በማፍራት በዓለም አንደኛ ቁጥር አንድ ሆናለች። አሁንም በተለያዩ የሀገራችን አካባቢዎች ሰብአዊ መብት ጥሰቶች ይፈጸማሉ። በቅርቡ እንኳን ማንሳት የምንችለው በከፍተኛ የትምህርት ተቋማት ውስጥ ያለው የሰላም መደፍረስ የበርካታ ከ10 በላይ የሆኑ ተማሪዎችን ህይወት ቀጥፏል። በደምቢ ዶሎ ዩኒቨርሲቲ በጸጥታ መደፍረስ ምክንያት ትምህርታቸው መቀጠል ያልቻሉ ተማሪዎች ወደ ቤተሰቦቻቸው ሲመለሱ መንገድ ላይ ታግተዋል። 2 ወር ሆኖታል። ይሁን ለሁለት ወር በሚሆንበት ጊዜ ወይም በተለያዩ ከፍተኛ ትምህርት ተቋማት ውስጥ የሚፈጸሙ የሰላም መደፍረሶችን ወይም ጥቃቶችን መንግስት በአግባቡ መቆጣጠር አልቻለም። ሌሎች ማሳያዎችን ማንሳት እንችላለን። ለምሳሌ በተለያዩ ጊዜዎች ባለፉት 2 ዓመታት ብቻ እንኳን ብናይ በርካታ የሰብአዊ መብት ጥሰቶች አደባባይ ላይ ተፈጽመዋል። እነዚህ አደባባይ ላይ የተፈጸሙ ጥፋቶች ወይም ጥሰቶች ማን ነው ኃላፊነታቸውን የሚወስደው፣ የትኛው አካል ነው ጥፋተኛ የሚለውን ነገር እስካሁን መንግስት ግልጽ በሆነ በቀጥተኛ መንገድ ይሄ ነው ተጠያቂው አካል የሚል ድምዳሜ ላይ አልደረስንም። ያልታወቁ አካላት ነው የሚባሉት። እንግዲህ መንግስት ካላወቃቸው ሌላው ማን ሊያውቃቸው እንደሚችል አናውቅም። ስለዚህ መንግስት እየወሰደ ያለው የመፍትሄ አቅጣጫ ወይም ደግሞ ችግሮችን ለመከላከል ወይም ደግሞ ከተፈጠሩ በኋላም ራሱ እነዛን ችግሮች በአግባቡ ለመፍታት እየሄደበት ያለው ርቀት አጥጋቢ አይደለም። እሺ፣ አመሰግናለሁ። ዶክተር እሸት ባሉት ላይ ኮሚሽኑ የባለፉትን ወራት የስራ ሪፖርቱን ያቀረበው በእርግጥ እና ሲያቀርብ እንዳልከው ዶክተር እንዳሉት በተለያዩ ያው የሰሯቸውን አጠቃላይ ስራዎች አስተዳደራዊ የሆኑትን ሪፎርሙን እና እንደ ማንኛውም መንግስት መስሪያ ቤት የአክቲቪቲ ሪፖርት ወይም የተግባራትን የስራ እንቅስቃሴ ሪፖርት ነው። አሁን ሰው ይሄ ተቋም በሪፎርም ላይ እንደሆነ ወይም ደግሞ ሪፎርምድ እንደሆነ ይረዳል። ስለሚረዳም ከተቋሙ የሚጠብቀው የተለየ እያንዳንዷን ክስተት በመከታተል ዶኩሜንት በማድረግ ዝርዝር ጉዳዮችም ይጠብቃል ሰው
ስለዚህ የተለመደውን አይነት እንደማንኛውም የመንግስት መስሪያ ቤት ሪፖርት የሚያቀርብ ከሆነ ለወደፊት የሚተቋም በህዝቡ ያለው እንትኑም ከድሮ የተለየ አይሆንም። ስለዚህ ይሄ በእርግጥ ቴክኒካል ነው፣ አሰራር ሊሆን ይችላል። ለዛ ነው በእርግጥ ተቋሙ በእያንዳንዶቹ ጉዳዮች ላይ የራሱ ምርመራ አድርጎ ዶኩሜንት አድርጎ ጊዜያቸውን እየጠበቁ ያሉ ወይ እየተሰሩ ያሉ ሊኖሩ ይችላሉ። እኛ ግን እንደ ታዛቢ፣ እንደ ውጭ ገለልተኛ አካል የምንጠብቀው ይሄ ተቋም ሪፖርት ያቀርባል ሲባል እዚህ ቦታ ላይ በተፈጠረው ጉዳይ ኮሚሽኑ ምን ይላል ብለን በትኩረት እንጠብቃለን። ያ ብቻም አይደለም፣ ኮሚሽኑም የሰራቸውን ሪፖርቶቹን ራሳቸውን ዶኩሜንቶቹን ማግኘት አንችልም። በተለያየ ሚዲያ የተነገሩትን ሲቀርቡ የተከታተልናቸውን ነው እንጂ እንደዚህ አይነት የኮሚኒኬሽን እንትኖች አሉ። ከዛ ውጭ አሁን በአጠቃላይ ባለው በሀገራችን አቶ ቢንያም እንዳለው ዘርፈ ብዙ የመብት ጥሰቶች ናቸው አሁን እየተፈጸሙ ያሉ። አንዱና ትልቁ መረጃ የመስጠት መብት ግዴታ አለበት መንግስት። መንግስት እንዳጠቃላይ ሆኖ እያንዳንዱ የገቨርንመንት የመንግስት መስሪያ ቤት በማናቸውም ጉዳይ ላይ ለህዝብ መረጃ የመስጠት ግዴታ አለበት። እንዴት ነው መንግስት ሆኖ እያለ ከሌላ ምንጭ መረጃ እያገኘ ያንን አሰባስቦ አጠናቅሮ ለህዝብ የሚያቀርበው? ይሄ ራሱን የቻለ አንድ መሰረታዊ ችግር ነው። ከዛ ውጭ ግጭቶች ብሔር ተኮር ሊሆኑ ይችላሉ፣ እምነት ተኮር፣ ሌላም መልክ እየያዙ በየጊዜው እዛም እዚህም እየተከሰቱ ነው። በእነዚህ ግጭቶች መከሰት ምክንያት ተጎጂ እየሆነ ያለው ንጹሁ ዜጋ ነው። ስለዚህ መንግስት የዜጎችን መብት ማስከበር አለበት ስንል እንደነዚህ አይነት ግጭቶችን እንዳይከሰቱ የቅድመ ማስጠንቀቂያ ኤርሊ ዋርኒንግ ሲስተም መዘርጋት መቻል አለበት። አንድ መንግስት ለመባል ማሟላት ያለባቸው የኮርሲቭ ፓወር አስገዳጅነትን እንትን፣ ይሄ የመንግስት ተፈጥሯዊ ባህሪ ነው። መብትን መጣት ሳያስፈልግ ህግን ማስከበር ይቻላል። የኢንቴሊጀንስ ወይም ይሄ የደህንነት መስሪያ ቤት እስከታች ድረስ ወርዶ እንደዚህ አይነት የመብት ጥሰቶች እንዳያጋጥሙ፣ ግጭቶች እንዳይፈጠሩ የቅድመ ማስጠንቀቂያ ስራዎችን መስራት መቻል አለበት። ለምሳሌ ዩኒቨርሲቲዎች በዚህኛው አመት ከ35000 በላይ ይሄ መንግስት ነው፣ ከ35000 በላይ የዩኒቨርሲቲ ተማሪዎች ችግር ውስጥ እንዳሉ፣ ትምህርታቸውን በስነ ስርዓት መከታተል እያልቻሉ እንደሆነ፣ በጣም ብዙ ተማሪዎች ሞተዋል። እንደዚህ አይነት ችግሮች ሲያፋጠሩ የቁጥር ፖለቲካ የሚመስሉ ነገሮችን ከማውራት ይልቅ ችግሮችን ከምንጫቸው መፍታት፣ አንድ ከሚመለከታቸው አሁን ከሚዲያውም ራሱ እነዚህ የመንግስት ስትራክቸር ውጭ የሆኑ ነን ስቴት አክተርስ እየተባለ ማን ናቸው እነዚህ ተቋማት ወይም እነዚህ ግለሰቦች እነማን ናቸው? ይሄ ከህዝብ የሚሰወር ነገር አይደለም። ስለዚህ መንግስት ከህዝብ ጋር ቁጭ ብሎ ከሚመለከታቸው ከአባገዳዎች ጋር ሊሆን ይችላል፣ ከሃይማኖት አባቶች፣ ከሽማግሌዎች፣ በተለያየ አካባቢ እንዳሉት እንደየ ኮንቴክስቱ ከእነሱ ጋር ቁጭ ብሎ ተነጋግሮ ከወጣቶች ጋር መፍትሄ ማምጣት አለበት። ለውጡም በወጣቶች የመጣ ነው። የመብት ጥሰቶችም ብዙውን ጊዜ የሚሳተፉት ወጣቶች ናቸው። ተጠቂም የሚሆኑት አት ኤንድ ኦፍ ዘ ዴይ በቀኑ መጨረሻ ላይ ወጣቶች ናቸው። ስለዚህ መንግስት ለወጣቶች ግልጽ የሆነ ፖሊሲ አውጥቶ በተለይ ወጣቱን ጥያቄ የሚፈታ ስርዓት ይዞ መምጣት መቻል አለበት። ጠቅምሃለሁ የምትለው አካል እዚህ ጋር እየሞተ፣ እዚህ ጋር እየታሰረ፣ እዚህ ጋር ሌላ ችግር ውስጥ እየደረሰበት ከመንግስት ጋር ያለህን ፖለቲካል አድቫንቴጅ ብቻ እየተከተልክ ጉዳዩን የምታባብሰው ከሆነ እንደ ፓርቲ ይህም ከፖለቲካ ፓርቲዎችም ብዙ መስራት ይጠበቅባቸዋል። እንግዲህ መንግስት ያው በሶሻል ኮንትራክት እንትኑ መሰረት ቲዮሪው መሰረት መንግስት እንደ እናት ልትወስደው የምትችለው አካል ነው። ያው ህዝቡ አምኖ እሱን ኃላፊነት ሰጥቶ ለሚደርሱ ነገሮች እሱ ደግሞ ኃላፊነት ወስዶ ይሰራል በሚል ያለ አካል ነው እና ተጠርጣሪ ቢኖር በቂ መጠርጠሪያ ነገሮችን ፈልጎ የመክሰስ የመያዝ ኃላፊነት አለበት። ይሄ ሰብአዊ መብት ጥሰት ሊሆን የሚችል አይደለም። የሌላውን ሰው መብት የማስከበር ጉዳይ ነው። እንግዲህ ተጠርጣሪ ስትይዝ አሁን አንዳንድ ቦታ እንደሚታየው እንትን ሳታረጋግጥ በኋላ ነጻ ልትለው የመያዝ ነገር መቅረት አለበት። እሱ ሳይሆን በቂ መጠርጠሪያ ነገሮች አግኝቶ ግን ለህግ ማቅረብ የሌላውንም ሰው ዜጋ መብት የመጠበቅ ጉዳይ ስለሆነ እሱ ተገቢ ነው ብዬ አስባለሁ። ቅድም እንዳነሱት የበቂና ግልጽ መረጃ የመስጠት ነገር ተገቢ ነው። ዜጋው የሚጠይቀው ነው። ሌላ መረጃ ትረስትድ መረጃ ብሎ ዜጋው የሚወስደው ነገር የለም። ይሄ ነው እና ይሄንኑ በቂ ያልሆነ ሆኖ ሲገኝ ስጋት መፈጠሩ አይቀርም። አንዳንድ ጉዳዮችን ግን ያው ታግሰንም መጠበቅ ተገቢ ነው ብዬ አስባለሁ። በቂ መረጃ አለመስጠት፣ በወቅቱ አለመስጠት፣ የተዘረዘረ መረጃ አለመስጠት እንዳለ ሆኖ ይሄ በሀገራችን ያልታየ አይነት ሰውን የማገት የመጥለፍ ነገር
በጥንቃቄ መፈታት ያለበት ነው። ምክንያቱም ዜጎች ደህንነትና ህይወት እዛ ውስጥ ላለ ማለት ነው እና መንግስት በጥንቃቄ እየሰራው ይሆናል የሚል እምነት አለኝ። በዛ መልክ የተዘረዘረ መረጃ ለምን አልተሰጠም? ለምንድነው የሚያደናግሩ መረጃዎች የሚሰጠው እንዳለ የሚለው እንዳለ ሼር አድርጌው፣ ነገር ግን ደግሞ በጥንቃቄ መፈታት አለበት የሚለው ከሰብአዊ መብት አኳያ ከዜጎች መብት አኳያ ማለት ነው እና ተገቢ ነው ብዬ አስባለሁ። እየተከሰቱ ያሉ ሁኔታዎች የፖለቲካው ጡዘት ያመጣው ሁኔታዎች፣ የቱ ቢታሰር የቱ ምን ይላል በሚል የሚተው ነገር ሊኖር አይገባም ብዬ አስባለሁ። እኔ ተገቢ ማጣራት በማድረግ በተገቢ ዲስፕሊን ማጣራት በማድረግ በየትኛውም ቦታ የተፈጸመ ወንጀል የህዝብን ኢንተረስት የነካ በመሆኑ ምክንያት ተጠያቂነት መረጋገጥ አለበት። ዛሬ የሐሰት መረጃ አሰራጭቼ የሰው ህይወት አደጋ ባደርስ ስጥመጠን ተጠያቂ መሆን አለብኝ። ጄንሰን ዝሬ ሰው ላይ አደጋ ባደርስ የኔ ማንነት አይደለም ፋይዳ ያለው ማለት ነው። ፋይዳ ያለው ህዝቡ ላይ ምን ደረሰ ነው እና ተጠያቂነት መረጋገጥ አለበት። እና ያው መንግስት ከዚህ አንጻር ሊሰራቸው የሚገቡ ብዙ ነገሮች አሉ። ምክንያቱም እዚህም እዛም እየተፈጠረ ያለው ነገር መንግስት እርምጃዎችን አለመውሰድ ነው። እርምጃ ሲባል ሰብአዊ መብት ጥሰት ማለት አይደለም። ትምህርት ቤቶች ውስጥ እጃቸውን ያስገቡ አካላት እጃቸውን እንዲያነሱ ማድረግ አለበት መንግስት። ፖለቲካ ፓርቲዎች ይሁኑ ግለሰቦች ይሁኑ ማን ይሁኑ አጣርቶ እርምጃ መውሰድ አለበት። ያ እርምጃ በህግ የመጠየቅ አግባብነት ያለውን ህግ ተከትሎ የመጠየቅ ነው። እሱ ካልተደረገ የሀገሪቱን አንድ ሶስተኛ ህዝብ ትምህርት ቤት አድርገን ሰብአዊ መብት ተከብሯል ልንል አንችልም። እዛ ስጋት እያለ ማለት ነው። ትምህርቱም በተገቢው ይሄዳል ማለት አይቻልም። እዛም ያሉ መምህራን፣ ሌሎችም አካላት፣ መንግስት አካላት ኮንሰርን ኖሯቸው በጥንቃቄ መንግስት እርምጃ ሊወስድ የሚችልበትን ፖስብሊ ማመቻቸት አለባቸው። ምክንያቱም ትምህርት ቤቶች ወላጆች ልጆቻቸውን አደራ ብለው የሰጧቸው ናቸው ብዬ አምናለሁ እና አደራ የተቀበለ ሰው ደግሞ ልጆቹ ምን እየደረሰባቸው እንደሆነ፣ በማን በኩል እየደረሰባቸው እንደሆነ፣ ምን ሁኔታ ላይ እንዳሉ የማስረዳት ኃላፊነት እንደገና የመከላከል ኃላፊነትም አለባቸው። ከዚህ አኳያ በየ ትምህርት ቤቶቹ የሚታየው ጥሩ እንቅስቃሴ ያለባቸው አንዳንድ የሚሰሙ ቢኖሩም ችግሮች የተከሰተባቸው ደግሞ አሉ። ይሄ ሊታይ ይገባዋል ብዬ አስባለሁ። ይሄ በማህበር እየተነሱ ሰዎችን ማጥቃት በዚህ ሀገር ለመድ ነው መሰለኝ። ይሄ ነገር መቅረት ተጠያቂነት ማስከተል አለበት ብዬ አስባለሁ እና ህግ መከበር አለበት። ህግ ካልተከበረ እኛንና አራዊቱን የሚለየን ነገር የለም እና በተገቢ ህግ መከበር አለበት። ማህበረሰብ ያለ ስጋት መኖር አለበት። እንዲህ ሲኖር አገር እድገትም ይመጣል፣ ሌሎችም የልማት ስራዎች መስራት ይቻላል። እና ከመንግስት በኩል ብዙ የሚጠበቁ ነገሮች አሉ። ህግ ማስከበር የአንድ ሀገር ቁጥር አንድ መርህ ነው። ለምን የትኛውም ጉዳይ ግብር ለማስከፈል እኮ ህግ ማስከበር አለብህ። እድገት ለማምጣት፣ ልማት ለማምጣት፣ ሌሎቹን ልማቶች ህግ ማስከበር አለብህ። የዜጎችን ለመጠበቅ ህግ ማስከበር አለብህ። እነዚህ እንግዲህ ማሳያዎች መኖር አለባቸው። እንደገና ደግሞ ጥፋቶች ሲጠፉ ለምሳሌ የሃይማኖት ተቋማት አደጋ ሲደርስባቸው፣ ሌሎች አደጋ ሲደርስባቸው ምንድን ነው የሆነው የሚለውን መረጃ ለህዝብ ማድረስ ተገቢ ነው። ምንድን ነው ማን ነው ይሄን እያደረገ ያለው የሚለው ለህዝብ መድረስ አለበት። አለበለዚያ አንዱ ህዝብ ሌላኛው ህዝብ ላይ እየተጠራጠረ የሚሄድበት መንገድ ሁኔታ ነው የሚፈጠረው። ይሄ እንዳይፈጠር ያጠፋው መቼም ህዝብ ነው የሚል እምነት የለኝም። የሆነ ኢንተረስት ያለው ግለሰብ ወይ ቡድን ነው ይህን የሚያጠፋው እና ያን ቡድን ለይቶ ካላገኘውም በጊዜው አላገኘውም ግን ለይቶ ማሳወቅ ለህዝብ ሰላምን ለመፍጠር መሰረት ነው ብዬ አስባለሁ እና የሃይማኖት ተቋማትም መስራት አለባቸው ብዬ አስባለሁ ለሰላም። ምክንያቱም የሃይማኖት ተቋማት ምዕመኑ በሙሉ በሃይማኖት ተቋማት እጅ ነው ያለው። ዜጋ የሚባለው ሁሉም እዛ ነው ያለው እና እነሱም ያለመስራታቸው በበቂ ሁኔታ ያለመንቀሳቀሳቸው ችግር ነው ብዬ አምናለሁ እኔ እና ኒኒ ቢሰሩ ሁላችንም ብንቀናጅ መፍትሄ ይመጣል ብዬ አስባለሁ። መሬት ላይ ያለው እውነት ነው፣ ሪፖርቱም እንደሚያሳየው ችግሮቹ አሉ ነው። እንግዲህ በመንግስት በኩል እየተወሰደ ያለው እርምጃ ሰሞኑን ጠቅላይ አቃቤ ሕግም የሰጡት
ማብራሪያ ነበርና ጠቅላይ አካባቢ የህዝብ ተወካዮች ምክር ቤት ለምን እንደዚህ አይነት ሰብአዊ መብት ጥሰቶች እየተከናወኑ ከጊዜ ወደ ጊዜ እየተስፋፉ ይሄዱ ለምንድነው እርምጃ መውሰድ ያልተቻለው ወይም ደግሞ ማስቆም ያልተቻለበት ምክንያት ምንድነው? እናንተ እንደ ሰብአዊ መብት ላይ እንደመስራታችሁ እንደው ምክንያቶች ሊሆኑ ይችላል ተብሎ የሚታወቁ ነገሮች አሉ? በዋነኛነት የዚህ አሁን ያለው ነው የሰብአዊ መብት ጥሰት ወይም ማገራዊ ቀውስ ዋና ዋና ችግሮች ምንድናቸው የሚሉት ላይ መነሻ ብናደርግ ተገቢ ይመስለኛል። በዋነኛነት አሁን ሀገራችን ውስጥ ያለው የስራ አጥነት ደረጃ እጅግ በጣም ከፍተኛ ነው። ስለዚህ የነዚህ ብዙዎቹ ወጣቶች ወይም ባለፉት አመታት ለውጡን እንዲመጣ ያፋጠኑት ወጣቶችም አደባባይ ያስወጣቸው የነበሩ አንደኛው ነገር ኢኮኖሚያዊ ጥያቄዎች መሰረት ያላቸው ናቸው። የኢኮኖሚ ጥያቄ አለ። ከዛ በተጨማሪ ደግሞ ፖለቲካዊ ምክንያቶች ወይም መነሻ አላቸው። ከዛም አልፎ ሃይማኖት ነክ ሃይማኖትን መሰረት ያደረጉ ወይም ብሔርን መሰረት ያደረጉ አመለካከቶችና ልዩነቶች አሏቸው። እርግጥ ነው ልክ ለውጡ የመጣ አካባቢ ላይ ጠቅላይ አቃቢ ሕግ የተወሰኑ በሰብአዊ መብት ጥሰት የተጠረጠሩ ያላቸውን የተወሰኑ ሰዎችን በቁጥጥር ስር አውሎ ወደ ማጣራት መሄዱ ይታወሳል። ይሄ ውስን እንደነበረ በወቅቱ ኢሰመጉም ይገልጾ የነበረ ነው። ውስን መሆኑ በቁጥሩ ብቻ ሳይሆን ካለፉት አመታት ሲፈጸሙ የነበሩት ሰፊ መጠነ ሰፊ የሰብአዊ መብት ጥሰቶች አንጻር ጥሰቱን ይፈጽሙ የነበሩት አካላት እዛ አካባቢ ወይም ጠቅላይ አቃቢ ሕግ እነዚህ ናቸው ያላቸው ብቻ ሳይሆን ሰፊ መሰረት ያለው በየክልሉ በየአካባቢው የነበሩ በመንግስት ስትራክቸር ውስጥ የነበሩ ከዛም ውጪ የነበሩ ነበሩ። በዚህ በኩል ጠቅላይ አቃቢ ሕግ የሞከረው ሙከራ ውስን ነበረ፣ ሊሚትድ ነበረ። ይህ ምን አድርጓል? በሰፊው ህብረተሰብ ላይ ይህ እርምጃ ወይም ደግሞ ለማስተካከል ወይም ሰብአዊ መብት ጥሰቶች ፈጻሚዎችን አካላትን አጣርቶ ለተጠያቂነት ለማቅረብ ያለው ነገር እየሄደ አይደለም ወደሚለው ወደ ተስፋ መቁረጡ ተመልሷል። ስለዚህ ይህምን ወልዷል። የመንግስት ባለፉት አመታትም እንደሚታየው ለዜጎቹ በቂ ጥበቃ እያደረገ አለመሆኑና አሁንም ዜጎች በስጋት ውስጥ መኖራቸው ራሴን ልጠብቅ የምችለው በራሴ ነው የሚለው አይነት አመለካከት ወደ ህዝቡ እንዲመለስ አስችሏል። ስለዚህ ይሄ ማለት በመንግስት የሰላም ወደ ማስከበር፣ ጸጥታን ወደ መጠበቅ፣ የዜጎችን ደህንነት ወደ የማስከበር ሚና ላይ እምነት አጥቷል ማለት ነው። ይሄ ነገር እርግጥ ነው ካለፍንበት ረጅም የግጭት ያለመተማመን ታሪኮች አንጻር በአጭር ጊዜ ውስጥ ሊፈቱ የሚችሉ እንዳልሆኑ ይታመን ነው። ነገር ግን ተስፋ ሰጪ ምልክቶችን በዚህ ሰዓት ላይ ማየት ነበረብን። ክቡር ጠቅላይ ሚኒስትር በፓርላማ ቀርበው ሲያወግዙት የነበረው መንግስትም ፓርላማውም ሲያወግዘው የነበረው የጸረ ሽብር ህግ ለተጠርጣሪዎች የጊዜ ማራዘሚያ መጠየቂያነት እስከ ቅርብ ጊዜ ድረስ ሲውል ቆይቷል። ይሄ የመንግስት የሚናገረውና መሬት ላይ የሚተገብረው ነገር የተለያየ መሆኑ በህብረተሰቡ ላይ እምነት እንዲያጣ አድርጓል። መንግስት ላይ እምነት ያጣ ማህበረሰብ፣ እንደዚህ በከፍተኛ የኢኮኖሚ ቀውስ ውስጥ ያለ ማህበረሰብ ለተለያዩ የፖለቲካ አመለካከት ላላቸው ቡድኖች መጠቀሚያ እየሆነ ነው ያለው። ባለፉት ሁለት አመታትም በይበልጥ እያየን ያለነው ነገር ይሄን ነው። ስለዚህ ችግሮቻችን አንድ የኢኮኖሚ መሰረት አላቸው፣ ሁለተኛ የተለያየ አይነት የፖለቲካ ልዩነቶቻችንን በሰላማዊ መንገድ የመፍታትና የማቻቻል ባህላችንም ዝቅተኛ መሆኑ የራሱ የሆነ አስተዋጽኦ አለው። ከዛም በተጨማሪ በአንዳንድ አካባቢዎችም የወሰን ወይም የድንበር ችግሮችም ለተለያዩ አይነት ግጭቶችና የሰው ህይወት እልፈት፣ ለማህበራዊ ቀውስ፣ ለብሔር ተኮር ግጭቶችም የራሳቸው የሆኑ አስተዋጽኦ ሲያበረክቱ ቆይተዋል። ለእነዚህ ሁሉ መንግስት መፍትሄ እያመጣ ወይም እየሰጠን አይደለም። ከዛ ባለፈ ወንጀል የሚፈጸመው በግለሰቦች ነው።
ወንጀል በብሔር አይፈጸምም፣ ወንጀል በአንድ ሃይማኖት አይፈጸምም፣ ወንጀል በአንድ የፖለቲካ ቡድንነት አይፈጸምም። በአብዛኛው ወንጀል ፈጻሚዎቹ ግለሰቦች ናቸው። እርግጥ ነው መንግስት በአንዳንድ አጋጣሚዎችም እነዚህን ጥፋት አጥፍተዋል ያላቸውን ግለሰቦች ላይ እርምጃ ለመውሰድ ሲሄድ እነዚህ ሰዎች የሚደበቁት በእንደዚህ አይነት ማህበራዊ ወይም ደግሞ በተለያየ አይነት መደባቸው ውስጥ ነው። ወይ በብሔር ሊሆን ይችላል፣ ወይ በሃይማኖታቸው ሊሆን ይችላል፣ ወይ ደግሞ በፖለቲካ አመለካከታቸው መደበቁ አለ። ይሄ ነገር እነዛን ግለሰቦች ማስጣል ብቻ ሳይሆን ለሌላ ጥፋትም መነሻ የሚሆን መንግስትም የሚጠበቅበትን ሚና በአግባቡ እንዳይጫወት ወይም ደግሞ ኃላፊነቱን እንዳይወጣ መሰናክል የሚፈጥሩ ናቸው። ስለዚህ መንግስት ለብቻ ጣታችን የጠቆመን አይደለም። እያንዳንዳችን እንደ ግለሰብ፣ እያንዳንዳችን እንደ ዜጋ፣ እንደ ሲቪል ተቋምም ሊሆን ይችላል፣ እንደ ፖለቲካ ግሩፕም፣ እንደ አንድ እንደ ሃይማኖት ተቋም፣ ሁላችንም የራሳችን ሚናዎች አሉ። አንድ ሰው ሲታሰር ያ ሰው የታሰረው በአጠፋው ጥፋት መሆኑን እሱን ነው ማጣራት ማረጋገጥ የሚጠበቅብን። ይሄ ሰው የታሰረው ወይ በብሔሩ ምክንያት ነው ወይ በሃይማኖቱ ምክንያት ነው የሚለው አይነት እሳቤ ውስጥ የምንገባ ከሆነ ግን መንግስትም ደፍሮ እነዛን እርምጃዎች ለመውሰድ አሁን ያለው ወቅታዊ አቋሙ ይፈቅድለታል ብዬ አላምንም። ስለዚህ ከመንግስት ብቻ ሳይሆን ከማህበረሰቡ፣ ከፖለቲካ ቡድኖችም፣ ከሃይማኖት ተቋማትም፣ ከሁሉም የሚጠበቅ ኃላፊነት ነው። ዶክተር እንዳሉት ሳያጣራ መክሰስ የለበትም። ምርመራውን አጣርቶ እጁ ላይ ለህን ሰውዬ ተጠያቂ ለማድረግ የሚያስችል መረጃ ላይ ካለ በኋላ ነው ወደ ክስ መሄድ አለበት። በዚህ ሂደቶች ሁሉ ግን ሰብአዊ መብት ኮሚሽን ምን እያደረገ ነው? የሰብአዊ መብት ድርጅቶች ምን እያደረጋችሁ ነው እንባላለን። እነዚህ ተቋማት የሚመሯቸው ሰዎች ናቸው፣ የዚህ የኢትዮጵያ ህዝብ ክፍልም ናቸው። ኢቭን ስራችንን ስንሰራ ማንነታችንን ሳይቀር እየጠቀሱ ስራችንን እንዳንሰራ ለማሸማቀቅ የሚደረግ ብዙ ጥረት አለ። ብዙ መስፈራሪያዎችም ደርሱናል። ፎርዳት ማተር ይህን ፕሮፌሽናል የሆነ ስራችንን በመስራታችን። ስለዚህ ህግ ይከበር፣ የመንግስት ዋና ቅድሚያ ስራ ህግ ማስከበር ነው። ህግን ለማስከበር ደግሞ ለህግ ማስከበር የሚያስፈልጉት ቱሎቹን መሳሪያዎች ያስፈልጋሉ። የመጀመሪያው ህግን ለማስከበር የሚያስፈልግ ጠንካራ የሆነ የደህንነት ተቋም ያስፈልጋል። ጠንካራ የሆነ የምርመራ ስርዓት ተዘርግቶ ሰዎች እንደየጥፋታቸው ልክ ተጠያቂ መሆን መቻል አለበት። ይሄ የመንግስት ተፈጥሯዊ ባህሪ ነው። ይሄ ትራንዚሽን ስለሆነ አይደለም፣ ወይም ይሄ ሽግግር ላይ ስለሆነ አይደለም። መቼም በማናቸውም ሰዓት መንግስት ግዴታው ነው። ስለዚህ ይህንን ለማድረግ ምንድን ነው የጠፋው፣ መንግስት ምንድን ነው ያጣው ስንል እኔ የቁርጠኝነት ችግር ነው ብዬ እማምነው። በእርግጥ ሁሉም ዜጋ ደግሞ በአንጻሩ መተባበር አለበት፣ መረጃ መስጠት አለበት። መንግስት ዝም ብሎ በአየር ላይ ያለ ተቋም አይደለም፣ የሰዎች ስብስብ ነው። እነዚህ ሰዎችን ህግ ለማስከበር በሚያደርጉት ጥረት ተባባሪ መሆን አለብን። የሆነ ሰው ተጠርጥሮ ሲያዝ ባጠፋው ጥፋት ልክ ተጠያቂ ይሆናል። ተጠያቂ ካልሆነ ደግሞ ተጣርቶ ይለቀቃል። ጠርጥረን የምንይዝባቸው ህጎች ግን ዜጎችን መብት ሆን ተብሎ ለማሳጣት በሚያሳጣና በዛ መልክ መሆን የለበትም የሚል ለማለት ነው ፈልገሽ። በዚህ ወደ ማጠቃለያ ሀሳቦች እንድንመጣ ምናልባት መሱድ ያነሳ ሁለቱ ነጥቦች መሰረታዊ ናቸው። አንደኛ ባወገዝ ነው ህግ ወደኋላ ተመልሶ በሱ መስራት ተገቢ አይደለም፣ ባይሻሻልም ራሱ ማለት ነው። ባይሻሻልም ወደዛ ህግ መለስ ተገቢ ነው የሚል እሳቤ የለም። ነበረ ሁኔታው አሁን የተቋረጠ ቢሆንም ችግሩ ነበረ። ያ እንደ ችግር መታየትና ወደፊት መታረም አለበት ብዬ አስባለሁ። ሁለተኛው በመንግስት በኩል መረጃ ያለመስጠትም ችግር አለ ብዬ አስባለሁ። ምንድን ነው ኤፌክቲቭ ሊሄድበት ምንድን ነው ያቃተውና ሌላው ዜጋው ሊረዳው ሊደግፈው የሚገባው የሚለው ለምሳሌ ተጠርጣሪዎች በአንድ ጉዳይ ላይ በሃይማኖታዊ ወይም ደግሞ በባህላዊ ወይም ደግሞ በማህበረሰብ ግጭቶች የተሳተፉ እነኝህ አሉ፣ እነኝህን ይዣለሁ፣ እነኝህ ይቀሩኛል በሚል ህብረተሰቡ ማስተባበር ይቻላል። ይሄ ግልጽነትን መፍጠር ነው። አንደኛ የተያዙ ሰዎች እውነትም በግጭት ውስጥ ናቸው ያሉት፣ በህብረተሰብ ውስጥ ነው ግጭቱ የተፈጠረው። ማንኛውም ወንጀል የሚፈጠረው እኮ ህብረተሰብ ውስጥ ነው፣ በወቅቱ ያልታየ ወይም ደግሞ ሆኖ ነው እንጂ እና ህብረተሰቡን ማስተባበር ይጠይቃል ብዬ አስባለሁ። ሁለተኛ ፖለቲካ ፓርቲዎች ጋር ለፖለቲካ ዓላማ በሚል ብቻ ህብረተሰብን ግጭት ውስጥ የሚከት ጡዘትን ማቆም አለባቸው ሁሉም ፖለቲካ ፓርቲዎች ብዬ አስባለሁ። ትርክቶች መቆም አለባቸው። እነዚህ የፖለቲካ ፓርቲዎች ተወዳድረው የመንግስት ስልጣን መያዝ ነው ኤንድ ሀሳባቸው። የመንግስት ስልጣን ህዝቡ ተጎድቶ ቅድም እንደተባለው ምና የመንግስት ስልጣን መያዝ ምን ፋይዳ አለው? እና ሁሉም በአንድ ቃል
ለዜጋ መስራት አለባቸው። ለዜጋ መስራት ደግሞ የሚያጋጩ ነገሮችን በመተው የኋላ ትርክቶች አይደሉም ወደፊት የሚወስዱ የኋላ ላትርክቶች ትምህርት የሚወሰድባቸውም ከሆኑ ትምህርት እየወሰድንባቸው መሄድ መቻል አለብን እና አጥፊም ካለ ከራሳቸውም ከፓርቲዎቹ ወይም ከሌላ ይሄ አጥፊ ነው ብሎ በመናገር ይሄን የትኛውን ፓርቲ ቢመረጥ አጥፊን መያዝ አለበት ወደፊትም። ዛሬም አጥፊ ነው የሚል ካልሆነ ነገ አጥፊ ነው ብሎ ይይዛል ተብሎ እምነት የሚጠልበት ሊሆንም አይችልም በነገራችን ላይ እና የትኛውን ፓርቲ የትኛውን በውድድር ላይ ያለ ፓርቲ ማለት ነው እና ከዛ አኳያ ፓርቲዎቹም የፖለቲካ ጡዘቱን መቀነስ መቻል አለባቸው። ለህዝብ ነው እየተወዳደሩ ያሉት የሚለውን ነገር መታየት አለበት ብዬ አስባለሁ። እናጠቃለና ከማን ምንድን ነው የሚጠበቀው? እንግዲህ ለምሳሌ ሪፖርቱም ላይ እንደተጠቀሰው ዘርፈ ብዙና በርካታ ሰብአዊ መብት ጥሰቶች እየተከናወኑ ነው። ምንድን ነው ከዚህ በኋላ እንደው እነዚህ ነገሮች ቢደረጉ ችግሩን ለመቅረፍ ይቻላል የሚባሉ ነገሮች ካሉ እናንተ በኩል የታዘባችሁት ካለ ማጠቃለያ ሰሞች ድስት የፖለቲካ ቡድኖች የተለያዩ አይነት ፖለቲካ ቡድኖች ተቀራርበው መስራት ለሀገራዊ መግባባት ወደፊት መምጣት ይኖርባቸዋል። ምክንያቱም ነገ አሁን ከስድስት ወራት በኋላ ምርጫ አለ። እነዚህ የፖለቲካ ቡድኖች አገር ለመምራት ነው እየተወዳደሩ ያሉት። በዚህ ሂደት ከቀጠለ ከስድስት ወር በኋላ ቢያሸንፉ እንኳን ሊመሩት የሚችሉትም ሀገር ላይኖርም ይችላል። ስለዚህ የፖለቲካ ቡድኖች ቀዳሚውን ሚና መወጣት ይኖርባቸዋል። ሌላው የሃይማኖት ተቋማትም የየራሳቸው ትልቅ ሚና መጫወት ይኖርባቸዋል። በየራሳቸው ዘርፍ ውስጥ ያሉትን ተከታዮቻቸውን ስለ ሰላም ማስተማር፣ ስለ መቻቻል እነዚህ ነገሮችን መልሰው እሴቶቻችንን እንዲመለሱ የበኩላቸው ማድረግ ይኖርባቸዋል። ከዛ ውጪ የሀገር ሽማግሌዎችም በእርግጥ በፊት በነበራቸው ደረጃ አሁን በየአካባቢው ተሰሚነት አላቸው ብሎ ለማለት አዳጋች ሊሆን ይችላል። ግን አሁንም እነሱን መጠቀም ይኖርብናል። ጥፋት እየተፈጸመ ያለው በእነዚህ በየአካባቢው በተደራጁ ኃይሎች ነው ካለን የዛ አካባቢ ሽማግሌዎች አሉ። እነሱ ልጆቻቸውን ወደ መስመር በመመለስ በማስተማር በመገሰጽ ከጎራባቾቻቸው ወይም ግጭት ካሉባቸው ሌሎች ማህበረሰቦች ጋር ያሉትን ልዩነቶች በሰላም በመፍታት ምሳሌ ሊሆኑና ለሌሎችም ደግሞ አርአያ መሆን መቻል ይኖርባቸዋል። ወደ ሲቪል ተቋማት ስንመጣ አሁን እንደ ኢሰመጉ በአብዛኛው አተኩረን የቆየ ነው ጥሰቶችን በማጣራት መንግስት የማስተካከያ እርምጃ እንዲወስድ እሱ በመጠቆም ላይ ነው በመግለጫዎቻችን። ከዛ ባሻገር የሰብአዊ መብት ባህል በሀገሪቱ እንዲዳብር መሰረታዊ የሆኑ የሰብአዊ መብት ግንዛቤ ማስጨበጫ ስልጠናዎችን ወይም ትምህርቶችን ለህብረተሰቡ፣ ለመንግስት አካላት፣ ለጸጥታ ኃይሎች፣ ለፍትህ ተቋማት፣ ለነሱ ሁሉ በተሻለ መጠን ለማድረስ ስንጥር ቆይተናል። ይሄ ነገር በይበልጥ መስፋትና በተሻለ መጠን ለሁሉም በጠንካራ መንገድ ማዳረስ መቻል ይኖርብናል። ይሄ የሰመጉ ብቻ ሲሆን የብዙዎቹ ሲቪል ተቋማት ኃላፊነት ነው የሚሆነው። ዜጎች መብቶቻቸውን እንዲያውቁ ኃላፊነቶቻቸውንም እንዲረዱ በተለያየ የመንግስት ተቋማትም ደግሞ ኃላፊነታቸውና ግዴታቸውን መወጣታቸውን እንዲያስችሉ ለነዛ የሚያስችሉ የግንዛቤ ማስጨበጫዎችን ማድረግ ጥፋት ሲያጠፉም ደግሞ ጥፋቶቻቸውን እንዲያርሙ በመጠቆም እዛ ላይ ነው ሚናውን መወጣት የሚኖርብን ማለት ነው። ስለዚህ ዘርፈ ብዙ ነው። ኮሚሽኑም ሆነ መንግስት ራሱ ለሲቪል ማህበረሰብ ድርጅቶች በተለይ በግጭት አፈታት ላይ፣ በዲሞክራሲ ላይ፣ በሰብአዊ መብት ላይ የሚሰሩትን ልዩ ትኩረት ሰጥቶ በልዩ ሁኔታ ቢያግዛቸው ለመንግስት የሚሰራውን ስራ በጣም መሰረታዊ በሆነ መልኩ ያቃልሉለታል ብዬ አስባለሁ። ከዛ ውጭ ብሔራዊ መግባባትን ሊያመጡ የሚችሉ ጉዳዮች ላይ መንግስትም፣ ተቃዋሚ ፓርቲዎችም፣ የሲቪል ማህበረሰብ ድርጅቶች፣ የሃይማኖት ተቋማትና የሃይማኖት ባለሙያዎች ወይም የሃይማኖት አባቶች ባለሙያዎች አሁን በየሚዲያው እየቀረቡ ያሉ ዶክተሮች፣ ፕሮፌሰሮች እየተባሉ ጥግ ጥጋቸውን ይዘው ነው እንጂ በጋራ ጉዳይ በሀገራዊ ጉዳይ ላይ አይደለም እንትን እያሉ የሙያዊ አስተዋጽኦ እያደረጉ ያሉ። ስለዚህ በዚህ ጉዳይ ላይ አንድ ሀገር ነው ያለን። እኛም እንደ ሲቪል ማህበረሰብ ስንሰራ የኢትዮጵያ ሕዝብ የተሻለ የሰብአዊ መብት አያያዝ ያስፈልገዋል፣ ኢትዮጵያ ውስጥ የተሻለ የዲሞክራሲ ባህል መምጣት መቻል አለበት፣ መነጋገር አለብን፣ እኔ የምለው ብቻ ተቀበሉ የሚባል አሰራር አይሰራም፣ ሀሳቦች ዳይቨርሲቲ ኦፍ አይዲያስ ወይም የፕሉራሊዝም መምጣት አለበት፣ የተለያዩ ሀሳቦች መንሸራሸር መቻል አለባቸው፣ መከባበር አለብን፣ ይህንን ባህል ፕሮሞት የሚያደርጉ ካልቸር ወይም ባህል መጠናከር መቻል አለበት። በተለይ መንግስት መረጃ መስጠት ላይ አሁን ያለውን ክፍተት በጣም መሰረታዊ በሆነ መልኩ ማሻሻል መቻል አለበት። ለህዝብ የሚጠቅመውን ነገር ለህዝቡ በየሰዓቱ አፕዴት ማድረግ ወይም ማሳወቅ
ያስፈልጋል። ራሱንም ከጥቃት እንዲከላከል አጥፊዎችንም ለህዝብ ማጋለጥ እንዲችል እንደዚህ አይነት የመንግስት የሚሰራቸውን ስራ ኮሚኒኬት የማድረግ ስራ በጣም ያስፈልጋል ብዬ አስባለሁ። ከዛ ውጭ ግን በዋናነት ፖለቲካ ፓርቲዎች እና መንግስት ወይም ገዢው ፓርቲ ቁጭ ብለው ቢነጋገሩ በጣም ብዙ ላሉት ቀውሶች ሁሉ ትልቅ መፍትሄ እነሱ እጅ አለ ብዬ አስባለሁ። በአጠቃላይ እንግዲህ ሁሉም ሰው ደግሞ በተለይ ሁሉም የኢትዮጵያ ህዝብ፣ እዚህም ያለው ሌላም ሀገር የሚኖረው ኢትዮጵያ ህዝብ የሰብአዊ መብት ድርጅቶችን መደገፍ መቻል አለበት፣ ማጠናከር መቻል አለበት። ኮሚሽኑንም እንደዚሁ መጠናከር እንዲችል በሙያ በቮሉንተሪዝም ወይም የበጎ ፈቃድ አገልግሎት በተለያየ መልኩ ማገዝ ያስፈልጋል። ዝም ብሎ ይሄን አልሰራም ብቻ ሳይሆን መስራት የሚችል ኢንቫይሮንመንት እስከሚፈጠር ድረስ ሁላችንም ያለብንን የአቅም ውስንነት ቀርፈን በትክክል ስራ ለህዝቡ የሚያረካ ለህዝቡ የሚጠቅሙ ስራዎችን በጊዜው መስራት እንድንችል ሁሉም ሰው ከጎናችን ሆኖ ሊደግፈን ይገባል ብዬ አስባለሁ። በጣም እናመሰግናለን። ሁላችሁም እዚህ ሰዓታችሁን ማብራሪያ ስለሰጣችሁን ከልብ ነው የምናመሰግነው። ተመልካቾቻችን፣ እንደራሴ ፕሮግራማችን ቀደም ሲል በተለይም ደግሞ የሰብአዊ መብት ኮሚሽን የስድስት ወር ለህዝብ ተወካዮች ምክር ቤት ያቀረበውን ሪፖርት አስመልክቶ እንዲሁም አጠቃላይ የሰብአዊ መብት ጥሰቶች አሁን ያሉበት ደረጃን በተመለከተ ሰፋ ያለ ማብራሪያ ወደ እናንተ ስናደርስ ቆይተናል። ተመልካቾቻችን፣ ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።